ሰላም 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 እንዴት ናችሁ? ሰላም ናችሁልኝ? ዛሬ የምገኘው አሁንም በወንዶ ገነት ክብርና መረመረ ማከል ውስጥ ነው። እዛ ውስጥ በሚገኘው ቦታኒክ ጋርደን ውስጥ በዚህ ጋርደን የተለያዩ ጽዋቶች ይገኛሉ። ከዚህ ውስጥ አንዱ አሎይ ቬራ የተባለው ወሬት የሚባለው በተለምዶ ወሬት ብለን እንጠራው ጽዋት ነው። ይህ ሬት የተባለ ጽዋት እንግዲህ በገበያ ላይ ለሳሙና ለሎሽን ለቅባት ምናምን ብዙ የተለያዩ ከኢንዱስትሪ የሚወጡ መገልገያ ቁሳቁሶች ተሰርተውለታል። ዛሬ ላሳያችሁ ሞክረው ግን ሬትን ጁስ አድርገን መጠጣት እንችላለን የሚለውን እንግዲህ ለወደፊት በተግባር ላሳያችሁ ሞክራለሁ። ግን ላሁኑ ጽዋቱ ምን ይመስላል እንደዚሁም ደግሞ እንዴት ታዘጋጁታላችሁ ዝም ብዬ ሃይላይት ሰጣችኋለሁ። እንግዲህ የጥቅሙን አልነግራችሁም። ይህ ነው አብዛኛውን ጥቅም ታውቁታላችሁ። በአካባቢያችን ይገኛል ግን ማንም ሰው በጁስ መልክ አይጠጣውም አይጠቀመውም። በጣም ከመምረሩ ምሬቱ በጣም ከባድ ከመሆኑ የተነሳ ማንም ሰው ይህንን ሊቀምስ አይችልም። ግን ይህ ጁስ ሆኖ ጁስ ሰርተን በቤታችን መጠቀም እንደምንችል ስነግራችሁ ግን ያለ ጥርጥር እንደሚሆን እኔም አዘጋጅቼ ስለቀመስኩት ስላየሁት ነው። ቆርጠን ከስር ይሄንን እንደዚህ ከዚህ አከባቢ ላይ ቆርጠን እናነሳና ለ15 ደቂቃ እንደዚሁ እንደተተከለ አይነት አድርገን ለ15 ደቂቃ ውሃ ውስጥ እንዘፈዝፈዋለን። 15 ደቂቃ በዘፈዝፈኑ ጊዜ ከዚህ ከቆረጥንበት ቦታ ላይ ከዚህ ጋር ቢጫ ከለር ያለው ፈሳሽ ሲወጣና ያለ ነው ወደ ውሃው ሲቀላቀል እና ያለን። ይህ በዲፊውዥን ሲስተም ከዚህ ከጽዋቱ ወደ ውሃው ፍሎ ሲያደርግ እና ያለን ያ ፍሎ ያደረገው ፓርት ነው የሚመረን። ስለዚህ በተደጋጋሚ ለአንዴ ከሁለት እስከ 3 ጊዜ ውሃው ውስጥ ዘፍዘፈን ያንን ውሃው ውስጥ የዘፈዘፍነውን መጨረሻ ላይ አውጥተን ከውስጥ ይሄንን ጽዋት ሰንጥቀን ውስጥ ያለውን ጄል በማውጣት በስኳር ሊሆን ይችላል በማር ሊሆን ይችላል እንደዚሁም በተለያዩ ጭማቂዎች ለምሳሌ በየሸንኮራ አገዳ ጭማቂ በአካባቢያችን ስለሚገኝ እሱን በመጨመር በጁስ መልክ መጠጣት እንችላለን። ከጠጣነው በኋላ ግን ብርድ ብርድ አለኝ እንዳትሉ፣ በጣም ሰውነታችንን የማቀዝቀዝ በተለይ ሞቃታማ አካባቢዎች ላይ ይህንን አሎቬራ መጠቀም ብንችል መጠጣት ብንችል የሰውነታችንን የሙቀት መጠን ሬጉሌት የማድረግ ብቃት አለው። ይህ እኔ በተግባር ያየሁት ነው እንግዲህ የነገርኳችሁ። እናንተ ደግሞ በቤታችሁ በአካባቢያችሁ እንግዲህ አዲስ አበባ ላይ መንገድ ላይ ሲሸጥ ሁሉ እያየሁ ነው። እናንተ ወደ ቤታችሁ ወስዳችሁ እንደነዚህ አይነት ነገሮችን ማስተካከል መስራት ለራሳችሁ እንደዚሁም ገዝታችሁ ከመጠቀሙ ለቤታችሁ አበባዎችን ከመትከል እነዚህን አብረን አበባ ብቻ ከመትከል እነዚህን አብረን አሰባጥረን መትከልና መጠቀም እንችላለን ልላችሁ ነው የምሞክረው። በቀጣይ እንግዲህ ሌሎች ቪዲዮዎችን ሳመጣ ይህንን በተግባር እንዴት እንደሚዘጋጅና ከዚህ ሬት ጁስ አዘጋጅቶ መጠጣት መጠቀም እንደሚቻል አሳያችሁ ሞክራለሁ። መልካም መልካም ሁሉ መኝላችኋለሁ። ቻው ቻው።